بتكفت السماء سر يمين ملا لسه spiritual منفساوي اونتاوچن اياي يملالسال نغرن كله اغزابير بغيزيو من ادرغو يلا سلازي وطاتنتم بوطاتنت غزي مندنو اسكي بالوت مندنو عفاجنا وطات اند وطات سيسبك نو ميطافتو بتكفت السماء سنملالس فرياما يما يهون يهوت وقت اينورن يسوع كريستوس بالو اسكي نغرن يني نغروچ ودني مدرشا منغرنو ማንኛውም ስካውን እስከ 9 ድረስ የዘረዘርናቸው ሁሉ የሚገባበትና የሚወጣበት ደጁ እኔ ነኝ አለ ጌታ ስሙ ይባረክ። እግዚአብሔር ስሙ የተባረከ ይሁን። አሜን። ዛሬ የምንማማረው እንግዲህ ፈጠን ብለን ለማየት እንሞክራለን እንዴት በተከፈተ ሰማይ መኖር ይችላል? How can I live under an open heaven? በተከፈተ ሰማይ ስር እንዴት ነው መኖር የምችለው? የሚለውን እንመለከታለን። ለምንድን ነው ይሄን የምናየው? ባለፈው በመጣልን ትንቢታዊ ቃል ውስጥ የተከፈተ ሰማይ በሚኖረን ጊዜ የሚኖረን የህይወት ልምምድ ምን እንደሆነ ተመልክተናል። ባለፈው ነብይ ሲናገር ሰምታችሁት ከሆነ በተለይም ደግሞ ዜና መዋዕል ምዕራፍ 7 ላይ ሰማያትን በዘጋው ጊዜ ይላል ያን ጊዜ ወደኔ ብትመለሱ ይላል ሰማያትን ምን ባልኩ ጊዜ በዘጋው ጊዜ ይላል እና ሰማያት ሲዘጉ የሚሆን ነገር አለ ሰማያት ሲከፈቱ ደግሞ የሚሆን ነገር አለ አንድ ሰው በተዘጋ ሰማይ ስር ሲመላለስ የሚሆን የሚኖረው አይነት የህይወት አይነት አለ ሌላ ሰው ደግሞ በተከፈተ ሰማይ ስር ሲመላለስ የሚኖረው አይነት ህይወት አለ። እነዛን በትንሽ በትንሹ ያያችሁ ይመስለኛል አይተናል ጌታ ስሙ ይባረክ። ታስታውሱ እንደሆነ በተከፈተ ሰማይ ስር የሚመላለስ ሰው በመጀመሪያ ደረጃ የተትረፈረፈ በረከት በህይወቱ ይታያል ወይም በተትረፈረፈ በረከት ይመላለሳል። ብሎ እግዚአብሔር በመንፈሱ ተናግሮናል። በዚህ ወር እግዚአብሔር አምላክ የተከፈተ ሰማይ ሰጥቻቸዋለሁ ሲለን ምን ይያለን ነው? በተተረፈረፈ በረከት ውስጥ እንድትመላለሱ አደርጋቸዋለሁ ይያለን ነው። ዘዳግም 28 ቁጥር 12ን ተመልክተን ነበር። እግዚአብሔር ለምድር በወራቱ ዝናብ ይሰጥ ዘንድ የጅህንም ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል። ሰማይ ሲከፈት አንድ ሰው የሚሰራው የጁ ስራ ሁሉ የተትረፈረፈና የተባረከ ይሆንለታል። አንደር ኦፕን ሄቨን የሚመላለስ ሰው የሚታይበት ምልክት አለ። የሚሰራው ነገር ሁሉ ይከናወንለታል። የሚያደርገው ነገር ሁሉ ይበዛለታል። ሃሌሉያ። ብድር የሚባለው ህይወት ከህይወቱ ላይ ይጠፋል ማለት ነው። ብዙ ሰዎች ሳይያውቁት ብድር በተለይ እንደ በሽታ ነው። እንደ ተዛማች በሽታ ነው። አንድ ጊዜ መግባት ከጀመረ በየቦታው ልክ ውሃ መግባት ሲጀምር ወደ ተጎዳ ቤት ውስጥ በየቦታው እንደሚገባ ወይም ጣራ ማፍሰስ ሲጀምር ያን ሲደፍኑ እንደሚባለው ያንም እንደሚያፈስ ብድር ወደ ህይወቱ የገባ ሰው እንደዛ ነው የሚሆነው። ነገር ግን እግዚአብሔር ሰማዩን የከፈተለት ሰው እንዲህ አይነቱ ነገር ከህይወቱ ይከባለላል። አሜን። ሚልኪያስ ምዕራፍ 3 ቁጥር 10 ታስታውሱታላችሁ። እግዚአብሔር አምላክ ምን አለ? የሰማዩን መስኮት ባልከፍትላችሁ በረከቴንም አትረፍርፌ ባላፈስላችሁ። የሰማይ መስኮት መከፈትና የተትረፈረፈ በረከት የታያዙ ናቸው። ሃሌሉያ። መልካሙን መዝገብ ማለት መልካሙን ሀብት ማለት ነው በዚህ ቦታ ላይ የተጻፈው። ስለዚህ መልካም ሀብት አለ ማለት ነው። ይሄ የገንዘብ ማከማቸት ጉዳይ ብቻ ሳይሆን መልካም ሀብት ወደ ሰዎች የሚመጣው በተከፈተ ሰማይ ስር ሲመላለስ ነው። መዝገብ የሚለው ቃል የድሮ ቃል ነው ሀብት ማለት ነው። ገንዘብ ብቻ አይደለም ወይም ስለ ገንዘብ ብቻ ማሰብ የለብንም። እንደ እግዚአብሔር ሕዝብ በሰማይ መዝገብ አለን ወይም በክርስቶስ ኢየሱስ አማካኝነት በሰማያዊ ስፍራ ኤፌሶን ምዕራፍ 1 ቁጥር 3 ላይ ሲናገር በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የመድኃኒታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ይላል። እኛ የአዲስ ኪዳን ህዝቦች በመንፈሳዊው ዓለም in the realm of the spirit in all spiritual blessings ተባርከናል። ጌታ ስሙ ይባረክ። በመንፈሳዊው ዓለም በክርስቶስ ኢየሱስ አማካኝነት
بمنفساوي بركات كله تباركنا بمنفساوي عالم بسماياوي سفرة تباركنا نقر قن بتكفت السماي مملالس مالت من دنو بمنفساوي عالم يتباركنا ببركات اهون تقباراوي هونو تجباج هونو يميتاي هونو بهيوتاتشين مقلت بميشلبت عينت منفساوي لممدوست مملالس مالتنا مكنياتهم ينينا ينان تبركة من لو هلو بمنفساويو عالم مست يتكأمت أنا تأننت بيهون سلام بيهون رفت بيهون دل بيهون جيتاسم يتبارك يهون مكناون بيهون مساكات بيهون مانين يوم منفساوي بركة يالو هون بكبتو تشاتشن وست سايهون بسراتشن وست سايهون ببيتاتشن وست سايهون بسوتش وست سايهون بمنفساوي عالم مستنا سلازي سمايون مزقاب يكفت لها اللو سيلان لن يابت آم قلس انو بمنفساويو عالموست خلات شنم مزقاب اللان جيتا سمو يبارك عندك ان سماي سنهيد يمن ناقين يو مزقاب بچاساي هون زاري بأمنت يراسات شن مادرق يمن چلو مزقاب اللان اينا شن بيكفت بمنفساويو عالموست خلات شنم بسمات شن يتمزقاب بسمات شن يتكأمت بسمات شن مقازن وست يال بركت اللان جيتا سمو يبارك بونت عيناتو يكفت زاري بجيتا بيسوس تفلق الله زاري ما عيناتو اندي كفت بالفو يجيتا رات جزي ونو نايتاتو يعني جيتا رات بدن بسموت زي هو ينيلك كالون سجمر زاري يسوس ان تايوت الله تشو بتامنو الله تشو تايوت نبارة it's a prophetic زاري مكفلق الله يكبات كأنو اكزيابير بس منفساوي عالم يا كمات شلات شون حابت يا سايياتو جن دعمو بمنفساوي عالم بتشاي ميك أرسايون ودن نانتا موردي ميتشلنا. آمين. إننا تونو يوردال سلام هونو يوردال صدق هونو يوردال كبر هونو يوردال حيل هونو يوردال مجلت هونو يوردال. آمين. يسمايون مزجاب يكفت اللهالا لقيت هالسمع بان. هاليلويا. آمين. مزجاب اللهين بسماي سنل عندك أن سموت مهد بات بتشاي اللهم. زاري بكرسوس يسوس لني يتدرج مزجاب اللهين. سمايو سيكفت اللي من لما مد جمر الله under open heaven سمالالس جيتا سميتا باركيو هلتنيا سمايات سيكفتو مستر يقلت عال مستر يقلت عال مالت لتولدوش تصورو ينبرا بتولدوش مكاكل سايد تاوك ينورو يكزيابير مستر وراسو كزيابير يقلت عال مصعف كدوس لاي ستم ملكتو كزيابير عملاك سماين بكفتا كزي سوچ يا يوت نگر آل آن دنیا يا يوت تايتو يم ماي تاوک اون اخزابيرن بلجو بيوس كرسوس كبرنات ابراق است ايتو تال سماي بميكفت گيزه يم مستر مگلت بيوت آچو ينورال گيت آسومي بار مستر دموسي گلت رومي مرافاس راسدس مستر اندت گلت امت ال ميا برت آچو يلال يهوت برتات نا گلبت مت تادس نا آكمي متان سلازي سماي مكفت مالت يم مسترات مكفت مالتنا يهوت مستر اي هون باچو نجي مستر ايهون باتشون نجي هو تاتشو مستر ايهون under open heaven بتكفت السماي سر ستمال اللسو مستر ميبال نجر اي نور زاري اندسو ودزاك اللي يقبابا جيتا با يسوس راي مصعف لاي مراف عرات كتر عندن دزيلال كزيابو هالا ايهو يلال سماي سيكفت قدرو يميمت او نجر ايهو يميلنا مايت يهون با جيتا با يسوس انهم بسماء يتكفت دج عند ملكتهم هنا سيناغرن يسمعوت فيتهنياو دمت ودزي وطانا كزي بوالا ليهون يمياسفلغو النجر اسايحالو عليه يتكفت دج سماات سيكفتو يعقوب مكو تنترسو بتنيا بسفرا لاي اغزابير سماين كفتو اسايو بزان غزي كمدير اسك سما يتزرغا مسلال ايو عليه بمسلالهم شاف لاي دقموت يتكأمت أنا برادة هسكيل مراف عندلاي سماي تكأدو ويم تكفتو عيو سيد بس بايو سماي وست دقمو يتكأمت أنا برادة هاليلويا اني زاري تسألي اللو بجيتا بيسوس سمايات لنانت يكفتو لاتشو ودياو بمنفس نبركو نوهم زفان بسماي قمال بزفانهم لاي تكأمت نبرة تكأمتهم ينبرو بملكو ييسب إدن نا يسر دينو ننكو يمسن نبر بملكو مرق دين يمسلك أستدمنا بزوفانو زوريا نبر إلال سماي سيكفت يسماي دج سيكفت
በነገራችን ላይ ሰማይ መጽሐፍ ቅዱስ ላይ ስትመለከቱ ሁለት ነገር አለሱን ቀጥሎ አሳያቸዋለሁ። እግዚአብሔር አምላክ በቃሉ የተናገረው ሁለት መከፈት ነው። የሰማይ መከፈት ሲያይ አንድ የሰማይ መስኮቶች መከፈት፣ ሁለት ደግሞ የሰማይ ደጅ መከፈት። ደጅና መስኮት እንደሚለያይ ታውቃላችሁ። ይህ አዲስ ኪዳን ግን ደጅ የተከፈተበት ዘመን ነው። ምን የተከፈተበት ዘመን ነው? ስለዚህ የሰማይ ደጅ በተከፈተበት ሁኔታ መመላለስ እንዴት ይችላል ማለት ነው የዛሬው ትምህርት። የሰማይ ደጅ ተከፍቶላችሁ መመላለስ ማለት ነው። አሜን ነው ወይ? አሜን። ሃሌሉያ። አሜን። ከኔ ጋር ናችሁ ወይ? ሲኤምቲቪን እያያችሁ ያላችሁ ከኔ ጋር ናችሁ ወይ? መጽሐፍ ቅዱስ የሚናገረው ነገር አለ። የሚገርማችሁ ነገር እንደምታስተውሱት ዘፍጥረት ምዕራፍ 7 ላይ በኖህ ዘመን የምድር ኃጢአት እጅግ ከፍቶ ስለነበር እግዚአብሔር አምላክ በምድር ላይ ፍርድን ሊያመጣ ሲፈልግ ያደረገው ነገር የፈረደውን በውሃ ነበርና የሰማይን መስኮቶች ከፈተ ይላል። የሰማይን መስኮቶች ምን አለ? ከፈተ ይላል። መስኮት ነው የተከፈተው። የሰማይ ደጅ አይደለም የተከፈተው፣ የሰማይ መስኮት ነው የተከፈተው። ሚልኪያስ ምዕራፍ 3 ቁጥር 10 ላይ በረከቴን አትረፍርፌ ባላፈስላችሁ የሚለው ስፍራ ላይ የሰማይን መስኮቶች ባልከፍትላችሁ ነው የሚለው። አሁንም እዛ ላይ የምታዩት መስኮት ነው። መስኮት ሲከፈት የሚሆን ነገር አለ፣ ደጅ ሲከፈት የሚሆን ነገር አለ። ራይ ምዕራፍ 4 ላይ ግን ምን የሚለው? የሰማይ ደጅ ተከፍቶ አየሁ ነው የሚለው። ሃሌሉያ። እግዚአብሔር አምላክ ዛሬ ይሄን ለምትሰሙ ሰዎች የሰማይን ደጅ ከፍቶ ያሳያችሁ። በተከፈተ የሰማይ ደጅ ፊት ለፊት መመላለስ ይሆንላችሁ። ደጅና መስኮት ይለያያል። መስኮት ያላችሁን ነገር የምትወረውሩበት ነው። መስኮት ሲከፈትላችሁ ግቡ መባልም አይደለም። እዛ ውስጥ ያለውም ሰው የመውጣት ፍላጎት የለውም፣ እናንተም እንድትገቡ ፍላጎት የለውም። ምናልባት ተርባችሁ የምትፈልጉትን ነገር በመስኮት ሊወረውርላችሁ ይችላል፣ ወይም ቤት ውስጥ ያስጠላው ነገር ሊወረውር ይችላል። መስኮት መውጫና መግቢያ አይደለም። አደለ እንዴ? ስለዚህ የሰማይ መከፈት ስንል ሁለት መከፈት ነው ያለው፣ የመስኮት መከፈትና የደጅ መከፈት። ጌታ ስሙ የተባረከ ይሁን። የምን መከፈት? የደጅ መከፈት። ስለዚህ እንዴት በተከፈተ የሰማይ ደጅ እመላለሳለሁ ብላችሁ መውሰድ ትችላላችሁ። እውነተኛው የአዲስ ኪዳን ቅዱሳን በረከት ያለው በተከፈተ የሰማይ ደጅ መመላለስ ነው። ጌታ ስሙ የተባረከ ይሁን። እውነተኛው እሱ ነው። ስለዚህ እሱን እንመለከታለን። ግን ለማንኛውም መስኮትም ይከፈት በርም ይከፈት፣ በሚከፈት ጊዜ የሚሆነው ነገር እዚህ ላይ እንደምታዩት አንደኛው አክቹአሊ እዚህ ላይ አሁን ምዕራፍ 4 ላይ ራእይ ላይ ስታዩ የሰማይ ደጅ ተከፍቶ አየሁ አለ እና ደጁን ከፍቶለት ምንድን ነው ያደረገው? ወደዚህ ና ውጣ ነው ያለው። የሰማይ ደጅ ሲከፈትላችሁ የሆነ ነገር ወደ እናንተ መንጠብጠብ ብቻ ሳይሆን እናንተ መግባት ይሆንላችኋል። በመስኮት የሆነ ነገር ሊወረወርላችሁ ይችላል። በር ሲከፈትላችሁ ግን ትገባላችሁ። ጌታ ኢየሱስ እንደዚህ አለ፣ የበጎች ደጅ እኔ ነኝ አለ። የሚከተለኝ ቢኖር ይገባልም ይወጣልም አለ። ጌታ ስሙ ይባረክ። ሃሌሉያ። በዚህ ወር ኢየሱስ ክርስቶስ ይብራላችሁ፣ ደጁ ይከፈትላችሁ በጌታ በኢየሱስ። ስለዚህ የሰማይ ደጅ ተከፍቶ አየሁ አለ። ምስጢር ማየት ከዚህ ምድር ሆኖ አይደለም ያየው። ና ተባለ፣ በር ተከፍቶልሃል፣ ና ግባ፣ ና ተመልከት ተባለ። በዛ በተከፈተው በር ውስጥ በዙፋን ላይ የተቀመጠውን ውበት አየ። ጌታ ስሙ ይባረክ። መስኮት ሲከፈትና በር ሲከፈት፣ አንድ ሰው መስኮት ከፍቶ ካናገራችሁ እንድትገቡ ፈቃደኛ አይደለም። የሆነ ነገር ጠይቃችሁታል፣ ከዛ የበለጠ አክሰስ እንዲኖራችሁ አልፈለገም። ይሄው እንካ ብሎ ይሸኛቸዋል፣ እንድትገቡበት አልፈለገም። ወጥቶም ሊያናግራቸው አልፈለገም። በር ከተከፈተላችሁ ግን ሌላ ታሪክ ነው። አሜን። የአዲስ ኪዳን ህዝብ ማለት የሰማይ በር የተከፈተለት ህዝብ ነው። አሜን። በረከት በሬ በመስኮት የሚንጠባጠብለት፣ ወይን በመስኮት የሚንጠባጠብለት፣ ማር በመስኮት የሚንጠባጠብለት ሳይሆን የሰማይ ደጅ የተከፈተለት ህዝብ ነው። ዛሬ ወደዛ ክብር መግባት ይሆንላችሁ። አሜን። ሃሌሉያ። ሶስተኛ ለመንፈሳዊ ምስጢራት በነጻ መድረስ ወይም ተደራሽነትን ማግኘት
ይኖራል getting free access to the things of the spirit and so man samayat bemikefetulet gize netsa yehona access ይኖራል free access amen ለመንፈሳዊ ነገሮች ማለት ነው ጌታ ስሙ የተባረከ ይሁን በተከፈተ ሰማይ ስመላለስ በሉስኪ ወደ መንፈሳዊ ነገሮች ሁሉ ነፃ የሆነ መግባት አለኝ በሉስኪ አንድ ሰው በተከፈተ ሰማይ ሲመላለስ መንፈሳዊ ወደ ሆኑ ክልሎች ሁሉ በነፃነት የመግባት የመውጣት መብት አለው ማለት ነው ኦፕን ሄቨን ማለት እሱ ነው የሰማችሁ ነው ዘካርያስ መጽሐፍን ስታነቡ ዘካርያስ የሚባለው ነብይ ድንገት ነው ያየው እዚ አንዳንድ ጊዜ ሰማያት በሚከፈቱ ጊዜ ወይም አንደር ኦፕን ሄቨን በመተመላለሱ ጊዜ you will have a free access to the things of the spirit ማለት በቃ መንፈሳዊ ነገሮች የማታውቁትንም ቢሆን ማየት ጀምራላችሁ በእውነት ይሆነላችሁ በኢየሱስ ይወላችሁ እዚህ ቤት ውስጥ የሚሰሙት ነገር ተቀበሉ በቲቪ የምታዩ ሰዎች እኔ መቼም ስለኛ ማውራት የለብንም አንድ እኔ ተሰጥቶኛል ብዬ ማስበው ስጦታ ምጸልይለት ሰው አይኑ ይከፈታል አሜን ለዛ እኮ ነው የያያችሁ ዝም ብሎ የሚሆን ነገር አለ አሜን ሆነት ይልኩሩ ምነግራችሁ ግን እስኪ ስንት አመት ሆነ ከዚህ በኋላ መማር ነው ያለብን ስንት አመት ሆነ አይደል በተደጋጋሚ አዎ በላችሁ ከዛ በኋላ ማመን ነው ያለባችሁ ወጣቶች ጋር እንጸልይ ሽማግሌዎች ጋር እንጸልይ ሴቶች ጋር እንጸልይ የሰዎች አይኔ ይከፈታል አሜን ማለት እነዛ ሰዎች ወደ ኦፕን ሄቨን ውስጥ ይገባሉ ማለት ነው አሜን so አይናችሁ ሲከፈት ማለት ኦፕን ሄቨን ውስጥ ስትሆኑ አንዳንድ ጊዜ ማይገባችሁንም ነገር ታያላችሁ አሜን ምክንያቱም በተከፈተ ሰማይ ውስጥ ነው ያላችሁ ማይገባችሁንም ነገር ቢሆን ታያላችሁ ማትረዱትም ቢሆን በመንፈሳዊ ምክንያቱም you have a free access free የሆነ አክሰስ አላችሁ ዘካርያስ የሚባለው ሰው አይኑ ተከፍቷል ኦፕን ሄቨን ውስጥ ነው ያለውና ከዛ መላእክት ሲሮጥ ያያል የሆነ ደግሞ የሆኑ ነገሮች ያያል ከዛ የሚተረጉምለት ሰው ሲመጣ ግን እነዛ ምንድናቸው ይላል እነሄን መጥረቢያ ይዘው ማያቸው ምንድናቸው እነዚህ ምንድናቸው ወደዚህ ግቡ በጌታ በኢየሱስ መግባት ይሁንላችሁ በጌታ በኢየሱስ ስብሉ የሆነ ክርስትና የሆነ የሎጂክ እምነት አይደለም መንፈስ ነው አሜን ስፒሪቹዋል ሪያሊቲ ነው አሜን በተከፈተ ሰማይ ስር የሚመላለስ ሰው ስፒሪቹዋል መንፈሳዊ እውነታዎችን እያየ ይመላለሳል አሜን ነው ጊዜ ስለሌለ ብዙ ማስረጃ አመጣላችሁ ነበር እያነበኩ ግን ልዘርዝርላችሁና ልለፈው አራተኛ የእግዚአብሔር ክብር መገለጥ አለ under open heaven በተከፈተ ሰማይ ስር የሚመላለስ ሰው የእግዚአብሔርን ክብር መገለጥ ይለማመዳል አሜን ሰማያት ሲከፈቱለት open በተከፈተ ሰማይ ስር የሚመላለስ ሰው የእግዚአብሔር ክብር ማለት የእግዚአብሔር በጎነት ቸርነት ምሕረት ኃይል ስልጣን ብርታት ጉልበት ተጨባጭ በሆነ ሁኔታ ወይም ደግሞ በሚያንጸባርቅ ሁኔታ ለምሳሌ እዚህ ቤት ውስጥ ስትወጡ የፀሐይን ሙቀትና ብርሃን ትለማመዳላችሁ ማለት ፀሐይ ከሙቀቷና ከብርሃኗ ጋር ማለት ክብሯ እሱ ነው ሙቀቱና ምኗ ነው ብርሃኗ ነው የፀሐይ አይደለ እንዴ ንገሩ እስኪ የፀሐይ ክብሯ ምንድነው ሙቀቷና ምኗ ነው ብርሃኗ ነው ስለዚህ ከዚህ ስትወጡ እና በሷ አንጻር ስትጋለጡ ምትለማመዱት ምቆቷንና ብርሃኗን ነው ልክ እንደዚህ ሁሉ አንድ ሰው የሰማይ ደጅ ሲከፈትለት የእግዚአብሔርን ሙቀትና ብርሃን መለማመድ ይጀምራል That is the glory of God የእግዚአብሔር ክብር ማለት ያ ነው በጌታ በኢየሱስም በዚህ ወር ይገናኛችሁ እግዚአብሔር የሆነውን መለማመድ ማለት ነው ክብሩን መለማመድ ማለት ግን ምን ሆኖ ልክ ፀሐይ አለች ከርቀት እናያታለን ሙቀቷ ይስማናል ብርሃኗ ይታየናል ጨለማችን ያበራል የሆነ ነገራችን ያሞቃል ልክ እንደዛ የእግዚአብሔር ክብር መገለጥ ማለት እግዚአብሔር እንዳለ እናምናለን እናውቃለን ነገር ግን ክብሩ ሲገለጥ ግን የሱ ማንነት የኛን ማንነት አፌክት ማድረግ ይጀምራል መለወጥ ይጀምራል በእኛ ነገር ላይ መንጸባረቅ ይጀምራል አሜን ሃሌሉያ አሜን
ነገራችን ወደ ከበረ ነገር መለወጥ ይጀምራል። አገልግሎታችን ወደ ክብር ይለወጣል። ህይወታችን ወደ ክብር ይለወጣል። ነገራችን ወደ ክብር ይለወጣል። ለምን አሁን ተጋልጠናል ለሱ ክብር? ጌታ ስሙ ይባረክ። ተጋልጠናል ለሱ ክብር። ማንጸባረቀ አይቀርም ተባባሉ እስኪ። ሃሌሉያ ተባባሉ እስኪ። ማብራትህ አይቀርም፣ ሞሞቅህ አይቀርም። የእግዚአብሔር ክብር ነጸብራቅ ባንተ ላይ ሲወጣ፣ ሰማያት ሲከፈቱብህ። ሃሌሉያ የሚሆን ነገር አለ። ጌታ ስሙ ይባረክ። የሚሆን ነገር አለ። ስሙ ይባረክ። እንደ ጎረቤት አትሆንም። ለምን? አንተ ላይ የወጣ ሌላ ብርሃን አለ። ያንጸባረቀ ሌላ ብርሃን አለ። የክብሩ ነጸብራቅ አንተ ላይ ወጥቶ አንተ እንደ ጎረቤት መሆን አትችልም። የሚያበራ ልዩነት የሚፈጥር አንዳች ነገር አለ። ያንተ ነገር ሁሉ በክብር መሆን ይጀምራል። ንግግር ክብደት ይኖረዋል። እይታ ክብደት ይኖረዋል። ስራ ክብደት ይኖረዋል። ህይወት ክብደት ይኖረዋል። የእግዚአብሔር ክብር ደግሞ ሳብስታንስ ነው። ሳብስታንስ ነው። በተከፈተ ሰማይ ስር ስንመላለስ የሚሆነው ይሄ ነው። ኦርዲነሪ ፐርሰን መሆናችን ይቀራል። ሃሌሉያ ስሙ ይባረክ። እኔ በተከፈተ ሰማይ ስር ነኝ በሉ እስኪ። የአምላኬ ነጸብራቅ በእኔ ላይ ነው በሉ እስኪ። ለእናንተ ግን ይላል፣ ሚስጥሩን እነግራችኋለሁ በሚቀጥለው። ለእናንተ ግን እግዚአብሔርን ለምትፈሩ የጽድቅ ፀሐይ ትወጣላችኋለች። There is a secret under open heaven ለመመላለስ ሚስጥራቶች አሉ። ጌታ ስሙ ይባረክ። ያ ፀሐይ በእናንተ ላይ ሰማይ ወገግ ብሎ እንዲወጣላችሁ፣ ተቀዶ እንዲወጣላችሁ። ሰዎች የሚገርማችሁ ነገር ይገባቸዋል። ማለት ሰማያት ሲቀደዱ ልዩነት እንደሚመጣ ይገባቸዋል። ሰማያት ሲከፈቱ ልዩነት እንደሚመጣ ይገባቸዋል። ስለዚህ በኢሳይያስ ምዕራፍ 64 ቁጥር 1 ላይ ስታነቡ ምን ይላል? ምን አለ ሰማያትን ቀደ ብትወርድ ይላል። ምክንያቱም ሰማያት ከተቀደዱ መውረድ የሚባል ነገር አለ። ራባቸው ጥማታቸው የሆነ ነገር ሳይሆን ሰማያት ተቀደው በእነሱ አንጻር ሰማዩና ምድሩ እመጣላችኋል። ስሙ ይባረክ። ስንት ሰው ይፈልጋል በተከፈተ ሰማይ መመላለስ? በተከፈተ ሰማይ የሚመላለስ ሰው ቤተ መቅደሱ በሚመረቅበት ጊዜ እግዚአብሔር እንደተናገረው እኔ ሰማያትን በዘጋው ጊዜ፣ ምድሩ ናስ በሆነባችሁ ጊዜ፣ ያን ጊዜ ወደ እኔ ብትመለሱና ራሳችሁን ብታዋርዱ ወደ እኔም ብትጸልዩ ሰማዩን እከፍትላችኋለሁ አለ። በተከፈተ ሰማይ ስር የሚመላለስ ሰው ሌላው ሁል ጊዜ ያለ ማቋረጥ ጸሎቱ ይመለሳል። ጸሎቱ ምን ይላል? ጸሎታችሁ እንዳይከለከል አለ። እንዳይከለከል ከሚስቶቻችሁ ጋር በሰላም ኑሩ አለ ጴጥሮስ ሲናገር። ምን ማለት ነው? ያ ማለት under closed heaven የሚመላለስ ሰው፣ በተዘጋ ሰማይ ስር የሚመላለስ ሰው ጸሎቱ የተከለከለ ሰው ነው። ነገር ግን በተከፈተ ሰማይ ስር የሚመላለስ ሰው ሰማይም የሚሰማው እሱም ሰማይን የሚሰማ እግዚአብሔር የሚሰማው እግዚአብሔርንም የሚሰማ ሰማይ ተከፍቶ እንዲህ የሚል ድምጽ ሰማሁ አለ ዮሐንስ። ዮሐንስ ወንጌል ምዕራፍ 1 ላይ ሰማይ ተከፍቶ እንዲህ የሚል ድምጽ ሰማሁ፣ መንፈስ ሲወርድበት በርግብ አምሳል በእርሱ ላይ ሲኖርበት የምታየው እርሱ ያልኩህ ነው አለኝ አለ። ሰማይ ተከፍቶ ነው። እየሰማችሁ ነው? በተከፈተ ሰማይ ስር የሚመላለስ ሰው የሚናገረው በሰማይ ይሰማለታል። ሰማይ የሚናገረውንም እሱ ይሰማል። በልቡ ውስጥ ሁል ጊዜ ይሰማል፣ ያደምጣል። የሰማይ ቫይብሬሽን በህይወቱ ውስጥ አለ፣ በልቡ ውስጥ አለ። እየሰማችሁ ነው ወይ? አንዳንድ ጊዜ ህልምና ራእይ እያየ ብቻ አይደለም፣ የሰማይ ቫይብሬሽን ራሱ በልቡ ውስጥ አለ። በሰማያዊ ዓለም ውስጥ በእግዚአብሔር ዘንድ የሆነ ነገር ሲባል እሱ ልብ ውስጥም የሆነ ነገር ይሆናል።
አሜን ነው ወይ? አሜን። ወደዛ ግቡ በጌታ በኢየሱስ ስም። የማያቋርጥ ግንኙነት አለ ማለት ነው። በሰው ልጅ ላይ መላእክት ሲወጡና ሲወርዱ ታያለ ሰማይ ተከፍቶ እንዳለ። ሰምታችኋል? ዝሆን የሚሰማው በጆሮ አይደለም ይባላል አይደል? በግሩ ነው። በቫይብሬሽን ነው። ማለት የሆነ ድምጽ ሲመጣ ያን ያህል እንግዲህ ያስቡት ምን አይነት ምስጢር እንደሆነ። ይሄ ጆሮ የዝሆን ጆሮ ይስጠኝ ምናምን ይላሉ አይደል? ስለማይሰማ ማለት ነው። እና ያን ዲ አይነት ጆሮ ሰጥቶት ግን የሚለየው የሚሰማው ቋንቋው የሚገባው በምኑ ነው? በቫይብሬሽን ነው። መሬት በምትሰጠው ቫይብሬሽን ከሩቅ የሚያለውን ድምጽ ይሰማዋል፣ ይለየዋል። ወደ አእምሮው መልእክት ይተላለፋል። ሪስፖንድ ያለ ቫይብሬሽን ነው። በተሰከፈተ ሰማይ ውስጥ የሚመላለሰው የግድ ኦዲብል ድምፅ አያስፈልገውም፣ የግድ ቪዥንም አያስፈልገውም። የሚገርማችሁ ነገር የሰማይ ቫይብሬሽን ልብ ውስጥ አለ። እውነቴን ነው የምነግራችሁ፣ አለ። ቫይብሬሽን ልብ ውስጥ አለ አለ። መናፈቅ አለብን ሁላችንም በዛ ውስጥ ለመመላለስ። አሜን። እንዴት የሚለውን ከመሄዴ በፊት ለምን እንዴት የሚለው ሊያጓጓን የሚችለው ምን ማለት እንደሆነ ሲገባን ነው። በተከፈተ ሰማይ ውስጥ ስር የሚመላለስ ሰው ድንቅና ተአምራት ልምምዱ ይሆናል። ሳይንስ ኤንድ ወንደርስ። ሁልጊዜ እንደ ቸርች በተከፈተ ሰማይ ስንመላለስ እንደ ዝናብ አስቡት። ድንቅና ተአምራት እንደ ዝናብ መውረድ ይጀምራሉ። አሜን። ስድስተኛ ሰማዩና ምድሩ በአንድነት ይሆናል። ማለትም heaven and earth will act in unison። ሰማይና ምድር በአንድነት አክት ማድረግ ይጀምራሉ። ያኔ ነው በምድር የምታስሩት በሰማይ የታሰረ ይሆናል። በምድር የምትፈቱት በሰማይ የተፈታ ይሆናል። የሚለው የጌታ ቃል እውን ሆኖ የምናገኘው በተከፈተ ሰማይ ስር መመላለስ ስንጀምር ነው። ማለትም ሰማይና ምድር በአንድነት ሲሰሩ እንመለከታለን። በአንድነት ሲራመዱ እንመለከታለን። whatever you say በምድር ሆናችሁ የምትሉት ሁሉ በሰማይ የተባለ ይሆናል። በምድር ሆናችሁ የምትከለክሉት የተከለከለ፣ የምትፈቅዱት የተፈቀደ፣ የምታስቡት የታሰበ። ለጻድቃን ምኞታቸው ተሰጣቸዋለች ይላል። when they live under open heaven ጻድቃን ጸሎታቸው ብቻ ሳይሆን ምኞታቸው በምኞታችሁ መሰጠት መመላለስ ጀምሩ በጌታ በኢየሱስ። ምን አይነት ህይወት አለ መሰላችሁ? ሳትጸልዩ እንኳን እግዚአብሔር ምኞታችሁን ቀድሞ ሲያደርግ እያያችሁ የምትኖሩበት አይነት የህይወት ደረጃ ነው። ያ ግን በተከፈተ ሰማይ ስትመላለሱ ማለት ሰማይና ምድር ለእናንተ አንድ የሚሆንበት ማለት ነው። you don't care እናንተ ሰማይ ሆናችሁ ምድር ሆናችሁ። ምክንያቱም heaven አሁን open ለእናንተ ክፍት ነው። ሰማይ ክፍት ነው ለእናንተ። እዚህ የሚባል እዛ የሚባል ነው፣ እዛ የሚባል እዚህ የሚባል ነው። ባንድነት የሚተገበርበት እንዴት እንደዚህ አይነት ህይወት ተለማምዳችሁ ታቃላችሁ? ጸልያችሁ የሚሆንባችሁ ተቃራኒ። ባልጸልይ ይሻለኛል። ምክንያቱም በጸለይኩ ቁጥር በጸሎቴ የምመኘው ነገር አለ፣ መፈልገው ነገር አለ፣ ምሻው ነገር አለ። ግን የሚሆንብኝ ሌላ ነገር ነው። እና ከዚህ ለዚህማ እንደው ባልጸልይ ይሻላል። እኔ ራሴ ብዬ አቃለሁ። ዛሬ ለእናንተ ብናገረው ለአንድ ሰው ይሄ ድምጽ ነው አቃለሁ። ግን እኔ ግን ደግሞ በያቃለሁ እንዴ ወይ እንደዚህ አይነት ጸሎትና ጸሎትን ፈርቻ አቃለሁ። እንዲማ ከጸለይኩ በቃ ማልቋቋመው ነገር ሊመጣብኝ ነው፣ ተቃራኒው ነገር ሊሆንብኝ ነው። ስለዚህ ይሄን ከምጸልይ እራሱ የወደደውን ያድርግ ብዬ ሁሉ አቃለሁ። ነገር ግን የዚህ ተቃራኒ ህይወት አለ። እንኳን ጸልያችሁ አይደለም አስባችሁ ተመኝታችሁ ምኞታችሁን ገና በአግባቡ ሳትጨርሱት እግዚአብሔር ቀድሞ ሲያደርግ ታገኙታላችሁ። ያ ማለት በተከፈተ ሰማይ ስር ነው የምትመላለሱት ማለት ነው። በዚህ ወር እግዚአብሔር እያላችሁ ያለ እንደዚህ አይነት ህይወት አለማምዳችኋለሁ፣ እንዲህ አይነት ጣዕም አለማምዳችኋለሁ እያላችሁ ነው። እንዲህ አይነት የክርስትና ህይወት ጣዕም ውስጥ ግቡ በጌታ በኢየሱስ። አሜን ነው። አሜን። በእውነት እኮ ግን የክርስትና ህይወት ውስን ነው። ከዛ በኋላ አሁን ማለት
እኔ ያየሁት ነገር ምንድነው ይቆየው በጌታ ቤት ይቆየው ይቆየው ሲሄድ ውስን ነው አሁን ዝም ብዬ አሁን ድሮ የሚገርማችሁ ዝም ብዬ ኢማጂን ማረገው ማአት ነው መኘው ማአት ነው ይሄ ምንድነው ፋንታሳይዝ ማድረግ አለ የቁም ቅዠት ነው የሚባለው ቁም ቅዠት አለ ምናምን አለ ልክ ግን ክርስትና እውነት ይሆነ እውነት ይሆነ እውነት ይሆነ ሲመጣ ሁሉ ነገር ውስን ይያለ ይመጣል በአግባብ ይሆናል ማለት ልሁን ብላችሁ አይደለም ይሆነው ለምን መታስቡት ይሆናል ምትናገሩት ይፈጸማል ስለዚህ ለመናገርም ትቆጣባላችሁ ልክ ለመናገር እንደምትቆጥቡት ለማሰብም ትቆጣባላችሁ ልክ ለማሰብ እንደምትቆጥቡት ለመጸለይም ትቆጣባላችሁ ምን ነው አልጸልይም ማለት ነው እንዳትሉ አይደለም ማለት የፈለኩት ዝም ብሎ ጸሎት የተባለ ጸሎት ሁሉ አትጸልዩም እየሰማችሁ ነው ስንቶቻችን አለን ጸሎት የተባለ ሁሉ ምን ጸልይ አይደል እንዴ ጸሎት የተባለ ሁሉ ምን ጸልይ ግን ጸሎት ማለት ኢፌክቹዋል ሲሆን ውጤታማ ሲሆን ፍሬያማ ሲሆን እውነት ሲሆን የምር ሲሆን ከመጸለያችሁ በፊት ቢያንስ 3 ጊዜ ታስባላችሁ የምር ነው የምንድነው ነገር ይያው ጌታ ሆይ እንደው ይሄን ብታረግልኝ ደስ ይለኛል አይባልም የምር ነው ላከኝና ልሂድ አትሉ መቼም አሁን የምር መሆኑን ካወቃችሁ ሶማሌም ብትልከኝ ሄዳለሁ አትሉ 20 ጊዜ ሶማሌ መሄድን ታስቡታላችሁ እንደሚልካችሁ ስለምታውቁ ማለት ነው ስለዚህ ዝም ብሎ መጸለይ አሁን ይገባችኋል ይያልኩ ያለው ታለለ ዝም ብሎ መጸለይ ያቆማል ማለት ነው ይሁንላችሁ በጌታ በኢየሱስ አሜን ነው ወይ አሜን በተከፈተ ሰማይ ስር ስትመላለሱ በቀላሉ ድምጻችሁ ይደመጣል ትታያላችሁ ትደመጣላችሁ ታደምጣላችሁ ታያላችሁ ስለዚህ ነገራችሁ ሁሉ እንደዛ ማለት እንዳልኩት ነው ባርነት ሳይሆን ዝም ብሎ ከሚባል ነገር ወደ እውነተኛው ነገር እንመጣለን ማለት ነው አይደለም ዝም ብሎ ከሚባል ዝም ብሎ ከሚጸለይ ዝም ብሎ ከሚጮህ ዝም ብሎ ከሚደረግ ዝም ብሎ ከሚወሰን ዝም ብሎ ከሚታሰብ ዝም ብሎ ፋንታሳይዝ ከሚደረግ ነገር ወደ እውነተኛው ነገር ያመጣናል አሜን ምን አይነት ህይወት ስንመላለስ በተከፈተ ሰማይ ስር ስንመላለስ አሜን ነገራችን ሁሉ ሲሪየስ ይሆናል አሜን ሲሪየስ ይሆናል ያ ማለት ቀላል ይሆናል ማለት ነው በሌላ አነጋገር ዝም ብሎ አይሆንም ራሱ እኮ ቀላል እኮ ነው ማለት ብዙ ነገር ድካማ አይጠይቅም ያችን እውነት መኖር ነው የደረሳችሁበትን ይሃል ታስባላችሁ ትራመዳላችሁ ይሆናል የሚሆነውን ታስባላችሁ ማይሆነውን አታስቡ የሚሆነውን ትጸልያላችሁ ማይሆን አትጸልዩ የሚሆን ትመኛላችሁ ማይሆን አትመኙ በድንግዝግዝና በማይታወቅ ዓለም ውስጥ ምኖርስ ዝም ብሎ ፋንታሳይዝ ያረገ ይኖራል በጸሎቱም ቢሆን በምኞቱም ቢሆን በፍላጎቱም ቢሆን በማይጨበጥ ሰመመን ውስጥ ይኖራል ከሰመመን ህይወት ያወጣል አሜን በተከፈተ ሰማይ ውስጥ መመላለስ ይሁን አሜን አሜን እንደዚህ ከሆነ ሰማይን ከሚዘጋብን ማንኛውም ነገር ራሳችን ለማውጣት ዝግጁ እንሆናለን ለምን በጣም ደስ የሚል ህይወት ስለሆነ ጌታ ስሙ የተባረከ ይሁን ስንተኛ ነው ያልኳችሁ ሰባተኛ ስድስት ነው አይደለ ሰባተኛ ሁሉም ነገር ወቅቱን ጠብቆ መፈጸም ይጀምራል ወይን እናንተ እኔ በተከፈተ ሰማይ ስር መመላለስ ስንጀምር ሁሉም ነገር ልክ አሁን ልጅነት ወቅት አለው አይደለ አይደለም ልጅነት ጠቃሚ ነው በደም በእግዚአብሔር ፕላን ውስጥ ዌስት የተባለ ላይፍ የህይወት ዘመን የለም ዌስት የለም ልጅነታችን ህፃንነታችን ወጣትነታችን ሽምግልናችን ጎልማሰነታችን ሁሉም ለዓላማ የተሰጠን ነው እኛ ሸክም አድርገን ምናስበው ዓላማው ጋር አላይን ካለማድረጋችን የተነሳ ነው ከዓላማው ጋር ልጅን በልጅነቱ ምን መደረግ እንዳለበት ለምን የልጅነት ህይወት እንደሰጠው ከገባን ወላጆች እኛ በአግባቡ ከተጠቀምንበት ጠቃሚ ጊዜ ነው ወጣትነት ጠቃሚ ጊዜ ነው ወጣቶችን በማገኘት ጥቂት ጊዜ መነግራቸው እሱ ነው ብሩክን ሁሌ ዳዊትን ሁሌ መነግረው ያ ነው ብሩክ እንደኔ መሆን የለበትም እኔ ሁሌ ለዋለሁ አንዳንዴ ሲሰብክ ራሱ እንደኔ ምናምን ከመሰለኝ እንደኔ ይሆንክ ነው እንለዋለሁ አይ እኔ እንደዚህ ስለሆንኩ ነው እንደኔ እንዳትሆን እኔ አሁን 40 አመት አልፎኛል እሱ ገና አስራ ቤት ነው ያለው
ነገርን ሁሉ እግዚአብሔር በጊዜው ምን አደረገው ይላል። ስለዚህ ወጣትነትም በወጣትነት ጊዜ ምንድነው? እስኪ በሉት ምንድነው? ምንድነው? በሉ እስኪ በደም ምንድነው? አዎ ጣፋጭ ነው። አሜን። ወጣት እንደ ወጣት ሲሰብክ ነው የሚጣፍጠው። አሜን። ምክንያቱም ትልቅ ስትሆኑ በራሱ ደግሞ ይዞባችሁ የሚመጣው ነገር አለ። አሁን አባት አይደለም ትሆኑት እናት አይደለም ትሆኑት አንድ ነገር ለማድረግ 10 ጊዜ 20 ጊዜ 30 ጊዜ እያሰባችሁ እግዚአብሔርን ትጠቅሙታላችሁ። ጥሩ ነው በዛ ጉዳይ። ግን ትንቢት ተናገር ወይ ምናምን ቢላችሁ ግን አትጠቅሙትም። እሱ ተናገር ሲላችሁ 20 ጊዜ ታስባላችሁ። ገና ተናገር ያለኝ ለምንድን ነው? ስናገር ምን ይሆናል? እናንተናስ ምን ይላሉ? ጎረቤትስ ሲሰማ ሚስቴስ ብትሰማ ከተናገርኩ በኋላስ እንዴት ነው የሚሆነው? ይለው እድሜ ነው የሚያመጣባችሁ። ያን ወጣት ስትሆን ይሄ አይታይህም። እግዚአብሔር ያን መጠቀም ይፈልጋል። እየሰማችሁ ነው? አይታይህም፣ ናቹራሊ አይታይህም፣ በቃ አይታይህም። እና ኤኒዌይ ልጆቻችሁ ትንቢት ምን ይላሉ? ይናገራሉ ይላል። ጌታ ስሙ የተባረከ ይሁን። anyway በተከፈተ ሰማይ ስር ስትመላለስ ሽምግልናህም ራሱ ትክክል ሽምግልና ይሆናል ማለት ነው። ሁሉም ነገር ጊዜውን ጠብቆ ውብ ይሆናል። እስኪ በሉ በተከፈተ ሰማይ ስር የሚመላለስ ሰው በሉ እስኪ። ወጣትነት ያምርበታል፣ ጎልማሳነት ያምርበታል፣ ሽምግልና ያምርበታል፣ ክረምት ያምርበታል፣ በጋ ያምርበታል፣ ሁሉ ጊዜ ያምርበታል። አሜን ነው ወይ? ሃሌሉያ። በተከፈተ ሰማይ ስር ስትመላለሱ እያንዳንዱ ነገራችሁ እግዚአብሔር እንዳቀደው በጊዜው ፍሬውን እየሰጠ ይሄዳል። አንድ ዛፍ በትክክለኛ ስፍራና ቦታ ተገቢ በሆነ አየር ውስጥ ካለ ቅጠል በሚሰጥበት ጊዜ ቅጠል፣ አበባ በሚሰጥበት ጊዜ አበባ፣ ፍሬ በሚሰጥበት ጊዜ ፍሬ እንደሚሰጥ በተከፈተ ሰማይ ስር የሚመላለስ ሰው ሲንግል ይያለ መልካም፣ ሲያገባ መልካም፣ ሲወልድ መልካም፣ ሲሸመግል መልካም ይሆናል። አንዳንዱ ሲያገባ ይደርቃል። አይሆንም እንደዛ። በተከፈተ ሰማይ ስትመላለስ ስታገባ የበለጠ ታፈራለ። አሜን። ስትወልድ ትጨምራለ ማለት ነው። አሜን። በሉ እስኪ ስወልድ ጨምራለሁ እንጂ አልቀንስም። ሳገባ ጨምራለሁ እንጂ አልቀንስም። እድሜ ሲጨምር ጨምራለሁ እንጂ አልቀንስም። አሜን ነው ወይ? ካለዛ ግን የመጣው ሲዝን የበለጠ እኛን ተጠቃሚ አያረገንም። ጎጂ ይሆንብናል፣ ሸክም ይሆንብናል። ወጣትነት ሸክም፣ ሽምግልና ሸክም፣ ጎልማሳነት ሸክም ይሆናል። በተከፈተ ሰማይ ለምሳሌ ዮሐንስን እኔ ሽማግሌው ያለው ዮሐንስን ተመልከተ። ያን አፖካሊፕሲስ ሲያየው ያን ራይ ለትውልድ ሁሉ የሚሆነውን ያየው በሽምግልና ዘመኑ ነው። ወንጌልን ሩጦ የሰበከው በወጣትነት ዘመኑ ነው። ሲሸመግል ስራ ፈት አልሆነም። እግሮቹ አልራመድ ሲሉ ስራ ፈት አልሆነ። ሲታሰር ስራ ፈት አልሆነ። ቢኮዝ ምክንያቱም በተከፈተ ሰማይ ስር ነው የሚመላለሰው። ሲከፍት አጋንንትን ያስወጣውን ያህል፣ ደዌን የፈወሰውን ያህል፣ ሰዎችን ጌታን ያስቀበለውን ያህል፣ ሲሸመግል ደግሞ ምን ያህል ጥሎልን እንደሄደ አስቡ። ዳንኤልም እንደዚሁ ነው። በተከፈተ ሰማይ ስንመላለስ ፍሬያማ የማይሆን የህይወት ወቅት አይኖርንም። እስኪ በሉ በተከፈተ ሰማይ ስመላለስ በሉ እስኪ ፍሬያማ የማይሆን የህይወቴ ዘመን አይኖርም በሉ እስኪ። ሃሌሉያ። ስሙ ለዘላለም ይባረክ። እግዚአብሔር ይሄን ወር የተከፈተ ሰማይ ወራችሁ ነው ያለው። በዚህ ወር ሰማይን ከፍቶ በሚቀጥለው ወር ሰማይን ሊዘጋብን አይደለም። እንዴት በተከፈተ ሰማይ መመላለስ እንደምንችል እያቀመሰ ሊያለማምደን ነው። አሜን። በጌታ በኢየሱስ ስም መቀመስና መለማመድ ይሆንላችሁ። አሜን። ሃሌሉያ። አሜን። ስሙ ለዘላለም ይባረክ። አሜን። ዘዳግም ቅድም ያነበብነው 12 ላይ 28 12 ላይ ለምድር በወራቱ ዝናብን ይሰጥ ዘንድ ነው የሚለው። ማለት in season በየወቅቱ የሚያስፈልገውን ነገር ታገኛለህ።
بتكفت السماي سرس النملالس بيجيزيو لم يسفر لقو نجر يميهون او نجر هل جيزي provision الله يوكات provision يمردات يتبب يمستوال يتأقى بم يسفر لقن جيزي هلو يم يسفر لقن النجر لناجين بمنش لبت هنيتا وستنو يمن الملالسو منتنو يم يسفر لقن زاري يتكفت السماي كهونة like تفطراوي بهونا ملكو ان منجد يميسفلغن نجر بهوتاچن قرب نو افيلبل نو امين تكفت السما هي نو تكم كبر لسمو يها امين امين نو امين سمو لزلالم يبارك امين سلازي بتكفت السما يمنور سو يهوت زمانو كله بيدرجه وطيتاما يهونال بيوقتو وطيتاما يهونال سيمار بتماريناتو وطيتاما يهونال سيسرا بسرا زمانو وطيتاما يهونال ለአገልግሎት ቢጠራ በአገልግሎት ዘመኑ ውጤታማ ይሆናል። ልጅ ቢወልድ በአባትነቱም ውጤታማ ይሆናል። አሜን። በቃ ይቻላል። ብቻ የሚያስፈልገው በዛ መመላለስ ነው። አሜን። ይቻላል በሉስኪ። ይቻላል። የሚሰራው ሁሉ ምን ይልለታል ነው የሚለው? ይከናወንለታል ነው የሚለው። ያለ ምንም exception የሚሰራው ሁሉ ይከናወንለታል። ስሙ ይባረክ አሜን ግን ቀደም እንዳልኩት በተከፈተ ሰማይ የሚኖር ሰው ምሰራው ሁሉ ይከናወናል ብሎ ያንንም ይሄንም አይጨብጥም በሪያሊቲ ውስጥ ነው የሚኖረው አሜን ጌታ ስሙ ይባረክ አሜን ቀደም ለዛ ነው ገደብ ውስጥ ነው የምትኖሩት ህግ አይደለም የሚገድባችሁ ሪያሊቲ ነው የሚገድባችሁ እውነት ነው የሚገድባችሁ እና ዝም ብሎ አይዘልም ማለት ነው በተከፈተ ሰማይ ውስጥ የሚኖር ሰው ዝም ብሎ አይቀጅም ጌታ ስሙ ይባረክ እንጂ የሚሰራው ሁሉ ምን ይሆንለታል አሁን ምሰራው ሁሉ በቃ ብሎ ከዛ ነጋዴ ቢሆን አይሆንም ወይም ደሞ የሆነ ቢሆን አይሆንም ወይ የሆነ ቢሆን አይሆንም የተከፈተ ሰማይ አንድ እኮ ነገር እሱ ነው ደስ የሚለው ነገር ጌታ ስሙ ይባረክ አሜን ስምንተኛ ቀድም የእግዚአብሔርን ክብር ይለማመዳል በያቸዋለሁ ስምንተኛ የእግዚአብሔርን መገኘት በተለየ ሁኔታ ይለማመዳል He will experience the presence of God in a special way. እግዚአብሔር መገኘት ለምን ዮሐንስ ወንጌል ላይ ቀደም ያልኳችሁ አለ ጌታ ስሙ የተባረከ ይሁን አሜን ዮሐንስ ወንጌል ላይ ጌታ ኢየሱስ ክርስቶስ ምዕራፍ 10 ላይ እኔ የበጎች በር ነኝ አለ በእኔ የሚወጣና የሚገባ መሰማሪያ ያገኛል አለ እኔ ደጅ ነኝ አለ የሚገርማችሁ ነገር እዛ ላይ በጣም የገረመኝ ህግ ወጥ ሰው አለ በበር የማይገባ እና እሱን ይናገራል anyway ግን ከጊዜ አንጻር ወደ ሌላ ሐሳብ ሊሄድ ሱላም በብላችሁና በሩ እኔ ነኝ አለ ዮሐንስ ወንጌል ምዕራፍ 10 ቁጥር 9 በሩ እኔ ነኝ በኔ የሚገባ ቢኖር ይድናል ይገባልም ይወጣልም መሰማሪያም ያገኛል ሃሌሉያ ቁጥር 1 ላይ ደግሞ እነት እነት ላችኋለሁ ወደ በጎች በረት በበሩ የማይገባ የበጎች በረት ማለት ገፈራ የሚያገኙበት ጥበቃ የሚያገኙበት ረፍት የሚያገኙበት እንክብካቤ የሚያገኙበት ስፍራ ነው ከእረኛቸው ጋር የሚገናኙበት ስፍራ ነው እነት እነት ላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ነው ወንበዴም ነው በሌላ መንገድ ግን የሚወጣ የሚለው ልክ ይሄ ባጥር ወጥቶ በመስኮት ለመግባት በቀዳዳ ለመግባት እንደመሞከር አይነት ሴንስ ነው ያለው እየሰማችሁ ነው ስለዚህ የተከፈተ ሰማይን መለማመድ ማለት የተከፈተ በርን ማግኘት ማለት ነው ይሄን በሉትና እንጨርሳለን የተከፈተ ሰማይ መለማመድ ማለት በሉና የተከፈተ የሰማይ ደጅን ማግኘት ማለት ነው ስለዚህ መግቢያውን በየ በሚቀጥለው ነገር ላይ እንነጋገራለን በተከፈተ ሰማይ መመላለስ ማለት የሰማይ ደጅ መከፈት ማለት የሰማይ ደጅ አለ ጌታ ኢየሱስ እኔ ነኝ አለ እስካሁን ያወራ ነው ሁሉ አንድ ሰው የሚለማመደው አንድ ደጅ አለ የሚከፈት ማለት ነው እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው በእኔ የሚወጣና የሚገባ አለ እኔ ደጅ ነኝ አለ እኔ በር ነኝ አለ የምን በር የሰማይ በር the glory of god the presence of god የእግዚአብሔር መገኘት የእግዚአብሔር ክብር የእግዚአብሔር በረከት የእግዚአብሔር ህይወት የእግዚአብሔር ሃሎት ማንኛውም እስካሁን እስከ 9 ድረስ የዘረዘርናቸው ሁሉ የሚገባበትና የሚወጣበት ደጁ እኔ ነኝ አለ ጌታ ስሙ ይባረክ አንድ ነገር ልንገራችሁ ከመጨረሴ በፊት
በአሁኑ ጊዜ እኔ አያለሁኝ እኔም አያለሁ የተወሰነ ረጅም ሰዓት ማየት አልችልም ጊዜ የለኝም ባለችኝ ትንሽ ደቂቃዎች ግን አገልግሎቶቹን አያለሁ እና ሳምሃው አንዳንድ ደጆች ያጠራጥራሉ አንድ ጊዜ አንድ አንደርግራውንድ ውስጥ ያለ ሞል ውስጥ ገባሁኝ እና በጣም እኔ አላወኩም ለመጀመሪያ ነው አንደርግራውንድ እንደዛ አይነት ትልቅ ሞል መኖሩን አላቅም ያው ላይፍስታይሉ ከተማ ነው ምንም ነገር የለም ውስጥ ግን ከሳቦይ ስቴሽን ጋር ተገናኝቶ በጣም ትልቅ ገበያ ማዕከል ነው በጣም ትልቅ ስላችሁ በጣም ትልቅ መሬት ውስጥ ማለት ነው ከዛ እኔ ዝም ብዬ ገባሁ ዘልዬ ማለት ነው በስንተኛው በር ነው የገባው ሳላይ መውጫዬ እንዴት እንደሆነ ሳላይ ማለት ከዛ አቃው ሲያን ሆልለኝ ወደዛ ሲሄድ ወደዛ ወክሳረግ ኑሬ ኑሬ ሲስተር ማለች እንጂ ከዛ መጨረሻ ላይ መውጫ ሰዓታችን ሲደርስ ባንዱ ወጣን ስንወጣ ሌላ ከተማ ነው ይሄ በር ያወጣን በር ያገናኘን ከሌላ ከተማ ጋር ቀድም ስንገባ ምናቀው የባቡር መንገድ አለ መንጻዎች አሉ ምልክት ያው ምናቃቸው አሉ አሁን የወጣንበት በር ግን ማናቀው ከተማ ነው ዞር ስንል ሌላ ነው ዞር ስንል ሌላ ነው ደነገጥን ወይ ከዛ ያለና ማራጅ ተመልሰን መግባት ነው ተመልሰን ገባን ከዛ ደሞ ተመልሰን ደግሞ በሌላ በር ደሞ ሄድን አሁን ስንወጣ ደሞ ሌላ ከተማ ነው አሁንም ሌላ ህንጻ ነው ሌላ መንገድ ነው ሌላ ምክንያቱም ርቀት አለው በጣም ማለት አሁን እዚ ሆናችሁ ጉርድሾላ መውጣትን እዚ ሆናችሁ ደግሞ በወሰን መስመር መውጣትን አስቡት ልክ እንደዛ ነው ያንዳንዱ በር የሚሰጠን አክሰስ አለ የተለየ አክሰስ ማለት ነው ከዛ በኋላ ንጭንጭ ተጀመረ ማለት ነው በቃ ድካም መጣ በኋላ ያው በብዙ ጥረት ሁሉን በር ስንሞክር ለካ ቁጥሮች አሉት በር ሁሉ exit number 7 exit number 6 exit number ምናምን ይላል እኛ ዝም ብለን እየገባ ነው እና ዝም ብሎ አይገባም መግቢያ አለ የእውነተኛ በረከት ምን አለ በኔ የሚገባና በኔ የሚወጣ መሰማሪያ ያገኛል ይድናል ይላል ግን አንዳንድ ሰው በሆነ ነገር ገብቶ የሆነ ነገር ሊለማመድ ይችላል በር ሊኖር ይችላል ሌላ በር ግን እውነተኛ ለመምድ እውነተኛ የተከፈተ ሰማይ እውነተኛ በረከት እውነተኛ ክብር ያለው ደጁ እኔ ነኝ አለ በኔ በኩል ካልገባችሁ በቀር ይሄን ነገር ልትለማመዱ አትችሉም አለ ደጁ እና ቅር ይለኛል ያልኳችሁ ምንድነው ኢየሱስ ካልተሰበከ ኢየሱስ ካልተገለጠ ኢየሱስ ካልታወቀ በሌላ መንገድ መንፈሳዊ ነገር ኤክስፒሪየንስ ለማድረግ መሞከር መገለጥን ትንቢትን መለማመድ መሞከር ማለት በሌላ ደጅ መግባት ማለት ነው በሌላ ደጅ መግባት ማለት ደግሞ ሌላ ስፍራ መድረስ ማለት ነው ያ የምትፈልጉት ስፍራ አይደለም ያ ደጅ የሚያደርሳችሁ ትደርሳላችሁ የሆነ ነገር ታያላችሁ የሆነ ጎተን ቋየን ከተማ አየን አስፋልት አየን ግን ቤታችን የሚያደርሰን አይደለም ስለዚህ በኢየሱስ ክርስቶስ በኩል ካልሆነ በቀር ዝም ብለህ የተከፈተ ሰማይ ለማመዳለው ብሎ መሞከር ማለት አደጋ ውስጥ መግባት ማለት ነው ጾም ጸሎት ይሁን እነግራችኋለሁ ኢየሱስ የማይገለጥበት ማንኛውም መንፈሳዊ ልምምድ ራሳችሁን አርቁ እየሰማችሁ ነው ወይ ጥንቆላ እንዳይሆን ማለት ነው ከይቅርታ ጋር ኢየሱስ እኔ ደጅ ነኝ አለ የሰማይ ደጅ ተከፍቶ አየሁ አላል ኢየሱስ ግን መጣና የሰማይ ደጅ ማነኝ አለ እኔ ነኝ የሰማይ ደጅ በመንፈሳዊ በረከት ሁሉ ተባርካችኋል እዛ ያን እንዴት ነው አክሰስ የምታደርጉ ደጁ እኔ ነኝ come through me በኔ በኩል ና አለ ጌታ ስሙ ይባረክ እኔ መንገድ ነኝ አይደለም ያለው ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ ምንድነኝ አለ ወደ ህይወት የሚያደርስ መንገድ ወደ በረከት የሚያደርስ መንገድ ወደ እግዚአብሔር ህልውና የሚያደርስ መንገድ ወደ እግዚአብሔር ክብር የሚያደርስ መንገድ ወደ ተባረከ ህይወት የሚያደርስ መንገድ ጸሎት ወደሚሰማበት ስፍራ የሚያደርስ መንገድ ሌላ ሴክሬት የለም የእግዚአብሔር ጥበብ እና ምስጢር ኢየሱስ ክርስቶስ ነው አሜን ኢየሱስ ክርስቶስ ነው አሜን
በማያቋርጥ የተከፈተ ሰማይ መመላለስ የሚፈልግ ሰው በማያቋርጥ የኢየሱስ ክርስቶስ መገለጥ ውስጥ መኖር አለበት። አሜን። እኔ ነኝ አለ አክሰሱ። በሰው ልጅ ላይ አለ ዮሐንስ ወንጌል ምዕራፍ 1 ቁጥር 52 ላይ በሰው ገና ምን አይተ ገና ብዙ ታያለህ አለው። ያን ደቀ መዝሙር ገና ብዙ ታያለህ ምንድነው የምታየው? ሰማይ ተከፍቶ በሰው ልጅ ላይ መላእክት ሲወጡና ሲወርዱ ታያለህ። ሰማይ ተከፍቶ በሰው ልጅ ላይ መላእክት ሲወጡና ሲወርዱ የሆነ ነገር ከሰማይ ወደናንተ ከናንተ ወደ ሰማይ ሲወጣና ሲወርድ ማየት ከፈለጋችሁ በሰው ልጅ ላይ ነው የተባለው። በማን ላይ ነው የተባለው? በማን ላይ ነው የተባለው? ማለት የአምላክ ሰው መሆን ምስጢር በተገለጠልን መጠን። ያ ማለት አምላክ ሰው ሆነ ምንለው ኢየሱስ ክርስቶስ ነው። የሱ ምስጢር ከማይበራበት ማንኛውም አገልግሎት ራሳችን ማቀብ እኛም አገልግለን ማቆም ከማንኛውም የኢየሱስ ክርስቶስ ምስጢር ከማይበራበት ማለት በሰው ልጅ ላይ ነው የተባለው። በፓስተር ላይ አልተባለም፣ በሐዋርያ ላይ አልተባለም፣ በነብይ ላይ አልተባለም። በሰው ልጅ ላይ ሰማይ ተከፍቶ በሰው ልጅ ላይ የሰው ልጅ ቻናል ሆኖ መንገድ ሆኖ መሰላል ሆኖ ጌታ ስሙ የተባረከ ይሁን ሰማይ የሚያደርስ መሰላል ሆኖ ከሰማይ ወደ ምድር የሚያደርስ መሰላል ሆኖ በረከት ከዛ እንዲመጣ እንፈልጋለን። በሰው ልጅ ላይ እኛ ወደ ላይ መሄድ እንፈልጋለን። በሰው ልጅ ላይ ዕብራውያን ምዕራፍ 10 ደግሞ ሲናገር ምን አለ? በመጋረጃው ማለትም በስጋው በኩል መግባት አለን አለ ጌታ ስሙ ይባረክ። እስኪ በመጋረጃው በሉ እስኪ። እንግዲያውስ የሰማይ ደጅ ወይም የሰማይ በር ወይም የሰማይ ምግርዶሽ ኢየሱስ ክርስቶስ ነው። እሱ ደግሞ አንድ ጊዜ በመስቀል ላይ ተቀዶልናል። ስለዚህ ምን አለ? በመጋረጃው ማለትም በስጋው በኩል መግባት አግኝተናል አለን። አሜን ነው ወይ? እስኪ በሉ የኢየሱስ ክርስቶስ ምስጢር በበራልህ መጠን በሉት ጎናችሁ ያለው ሰው ኢየሱስ በተከፈተልህ መጠን በሉት። መብራት ሚለው እንደሱ ሰዱ በሉት። እስኪ ሬቨሌሽን ማለት ምንድን ነው? ሬቨሌሽን ማለት በነገራችን ላይ መጋረጃ የለንም እንጂ እዚህ ላይ መገለጥ ማለት አሳያችሁ ነበር። መጋረጃ ቢኖረን ሬቨሌሽን ማለት የመጋረጃ መገለጥ ማለት ነው። መጋረጃ ወደዚህና ወደዚህ አሁን መጋረጃ ይኖራል አይደለ? መጋረጃ ይጋረዳል አይደለ? የሆነ ነገር አይደለ? ከዛ ሬቨሌሽን ማለት ምን ማለት ነው? መገለጥ ማለት መጋረጃ እንዲተሰብስቦ የማይታየው መታየት ማለት ነው። ቃሉ በግሪክ ቃል በቃል እሱ ነው ትርጉሙ። የመጋረጃ መከፈት ማለት ነው። ስለዚህ የሰማይ ደጅ መከፈት ማለት እንደዛ ነው። በስጋው በመጋረጃው ማለትም በስጋው በኩል የሚለው ለዛ ነው። በስጋው በኩል ከዚህ በኋላ መራብ ያለባችሁ በስጋው በኩል የሚለውን ነገር ነው። ኢየሱስ ክርስቶስ በሉስኪ ጋኔ ጋር እንደገና ኢየሱስ ክርስቶስ በሉስኪ በደም ጮክ በሉና ኢየሱስ ክርስቶስ ወደ ሰማይ መድረሻ መንገድ ነው። ኢየሱስ ክርስቶስ በሉስኪ እንደገና የኔ ነገሮች ወደ እኔ መድረሻ መንገድ ነው። እኔ ወደ እግዚአብሔር ህልውና ወደ እግዚአብሔር ክብር ወደ እግዚአብሔር ድምጽ የሚሰማበት የኔ ነገር ወደ ሰማይ የሚደርስበት እኔ ወደ ሰማይ የሚደርስበት ሰማይ ወደ እኔ የሚደርስበት የሰማይ ነገር ወደ እኔ የሚደርስበት በሰው ልጅ ላይ መላእክት ሲወጡና ሲወርዱ ታያለህ። በማን ላይ? በሰው ልጅ ላይ። ስለዚህ በተከፈተ ሰማይ ለመኖር በእያንዳንዱ ነገርያችሁ ለመኖር የመጀመሪያው ነገር የኢየሱስ ክርስቶስን መገለጥ ማግኘት ነው። በቃ ይሄን ተጠሙ እንጠማው። የልቦናችን አይኖች ይከፈቱ። አሜን። የኢየሱስ ክርስቶስን ምስጢር ማስተዋልን ጀምር። አሜን። ያኔ በሱ መገለጥ በዛ ደጅ በኩል አክሰስ አለን። በሱ ስራ ሁላችን ወደ አብ መግባት አለን ይላል። አሜን። ሌላ ቺፕ የሆነ ነገር አንፈልግ። በቃ ሌላ ምስጢር የለም። ሌላ ሁሉ ፌክ ነው። አንድ በር ነው ያለው። አንድ እውነተኛ ልምምድ ነው ያለው። እውነተኛ ልምምድ በማን በኩል የሚደረግ ነው? በክርስቶስ ኢየሱስ ማለትም በስጋው በኩል ማለት ኢየሱስ አምላክ ስጋ በመሆኑ ሰው በመሆኑ ምስጢር ውስጥ ነው እውነተኛ መንፈሳዊ ልምምድ እውነተኛ በረከት ያለው።
ከዛ ውጭ እኔ ያና ሄብ ይመናገር አልፈልግም እናንተ በሚዛን ውስጥ አስገቡት እኔ ጀኒዩኑን ልንገራችሁ ጀኒዩን የሆነ ስፒሪቹዋል ኤክስፒሪየንስ ያለው ኢየሱስ ክርስቶስን በማወቅ ውስጥ ነው አሜን እርሱ ነው ጸጋና ወነትን ተሞልቶ ይመጣ እሱ ነው መሰላል የሆነው እሱ ነው መንገድ የሆነው እሱ ነው ደጅ የሆነው በር የሆነው ሌላው በር ግን ቀድም እንዳልኳችሁ ነው ቀድም ሞሉን ነግሬያቸዋለሁ አይደለ የዛ የገበያ ማዕከል ውስጥ በሩን ሁሉ በር ወደ እውነት ሁሉ አያደርስም ማነው ወደ እውነት የሚያደርስ እውነተኛ በር አትሰልቹት የመጀመሪያ ክርስቲያን አድርጋችሁ አታስቡት የመጀመሪያ ክርስቲያን የሚሰበከው ከዛ በኋላ ደግሞ ሌላ ሚስጥር የለም አልፋም ኦሜጋም ኢየሱስ ክርስቶስ ነው አሜን የህይወታችን የክርስትናችን አልፋም የክርስትናችን ኦሜጋም ማነው የልምምዳችን አልፋም የልምምዳችን ኦሜጋም ማነው ኢየሱስ ማነው እሱ ኢየሱስ መንፈስ ቅዱስን ተቀበላላችሁ የተባለው ምን ተብሎ ነው በጌታ በኢየሱስ ክርስቶስ እመኑ ተጠመቁ ከዛ መንፈስ ቅዱስን ስጦታ ምን ትባላላችሁ ትቀበላላችሁስ እንዴት ነው በጌታ በኢየሱስ ክርስቶስ እመኑ ከዛ በመንፈስ ቅዱስ ትቀበላላችሁ ኦኬ ሌላስ ሐዋርያት ሆናላችሁ በጌታ በኢየሱስ ክርስቶስ እመኑ የመንፈስ ቅዱስን ስጦታ ትቀበላላችሁ ሐዋርያት ሆናላችሁ ሌላ ሚስጥር የለም አሜን ሌላ ጓዳ የለም አሜን ሌላ በር የለም አሜን ሌላ መንገድ የለም አሜን ወደዛው አሮጌ በር መመለስ ብቻ ነው የለመዳችሁት ማለቴ ነው አሮጌ ስላችሁ ወደዛው አዲስ በር አትፈልጉ እኔ በጣም አዝናለሁ ቸርች ውስጥ ስለ ኢየሱስ ክርስቶስ ሲሰበክ ብዙ ጊዜ ሰዎች በቃ አይፈልጉም በተግባር ማለቴ ነው አይፈልጉም እንደማይፈልጉም ታውቁት በሚቀጥለው ተመልሰው አይመጡም ወደ ሌላ ስብከት ነው መሄድ የሚፈልጉት እንዴ ሰዎች ምን ነካን እስከ መቼ ነው ከንቱ ተስፋ እየተሰበከን ምን ኖረው የማይጨበጥ የማይጨበጥ የማይደረስበት የማይነካ የማይዳሰስ እስከ መቼ ነው ኢየሱስ እኮ ለተባረክ ነው በኢየሱስ ክርስቶስ እኮ ለሆነው ነገር ዋስትና አለ ደሙ እኮ ዋስትናችን ነው አሜን ለተናገረው ነገር ሁሉ የእግዚአብሔር ተስፋ ሁሉ አሁንና አይደለም ግን በክርስቶስ አሁን ነው ተብሏል አሜን እግዚአብሔር ለተናገረው የተስፋ ቃል ሁሉ አሁን በክርስቶስ ነው እኔ እንደ ኢትዮጵያውያን ተስፋ የቆረጠ ህዝብ አላየሁም በጣም ተስፋ ቆርጧል ሰርቻል በለጽግም ብሎ ተስፋ ቆርጧል አጠራቅሜ ገንዘቤ ቤት አይሰራም ብሎ ተስፋ ቆርጧል እዚህ ሀገር ኑሬ አይከናወንልኝም ብሎ ተስፋ ቆርጧል እናንተ ሳትጨምሩትም እውነቴን እኮ ነው ምናገለግለው ህዝብ ማወቅ መቼም አስፈላጊ ነው በብዙ ነገር ተስፋ ቆርጧል ዳትስ ዋይ በከንቱ ተስፋ ሄዶ የሚጽናናው ስለዚህ ቪዛ በር የሥራ በር ታምራታዊ በር ታምራታዊ በር ታምራታዊ በር ሁሉም ይጠብቃል ሁሉም ይጠብቃል ለምን ተስፋ ስለቆረጠ ማለት እኔና እናንተ ግን ተስፋ አልቆረጥንም አሜን የተባረከ ተስፋ አለን አሜን እሱ ኢየሱስ ክርስቶስ ነው ተነሱና አንዴ እንጸልይና ወደ ዋናው ጸሎት እንሄዳለን ሃሌሉያ እኔ ተስፋ አለኝ በሉስኪ ኢየሱስ ክርስቶስ ተስፋዬ ነው በሉስኪ ስሙ ይባረክ አሜን ስለዚህ በተከፈተ ሰማይ መመላለስ እንችላለን አሜን በእውነተኛ ማለቴ ነው በእውነተኛ ዝም ብሎ በቀልጥ ቀቢጸ ተስፋ የሚያጓጓን ሳይሆን በልጁ በኢየሱስ ክርስቶስ በተዘጋጀልን እውነተኛ የተከፈተ ሰማይ መመላለስ እንችላለን በጌታ በኢየሱስ ጆቻችሁን አንሱና ጌታን እናመስግነው ከትንሽ ደቂቃዎች በኋላ በዘይት ይጸለይልናል እግዚአብሔር አምላክ ወደዛ የተከፈተ ደጅ ያደርሰናል መንፈስ ቅዱስ አሸር ያደርገናል የልቦና አይኖቻችን ይከፈታሉ ሃሌሉያ ስሙ ይባረክ ሃሌሉያ ታምናላችሁ ዛሬ መንፈስ ቅዱስ በጌታ በኢየሱስ ክርስቶስ አማካኝነት ኃይሉንና ክብሩን በእናንተ ላይ ይገልጣል ታምናላችሁ ወይ በሰማይ የተያዘላችሁን ብልጽግና ዛሬ ይከፍትላችኋል አሜን የሰማይ መዝገባችሁን ዛሬ ታዩታላችሁ በጌታ በኢየሱስ
أمن الله يميل سؤال يسألي على الزاري بزيت تزقاش تاتشوال على الله لتسألو تزقاش تاتشوال ما أنه زاري سيميا من عينين قيتا يكفتوال يا يسوس كريسوس المستر استولى الله هاليلويا عند سامبل مسألي لتسوف اللي عند مسالي لما لتسألي زيوتو مسألي لت مالتي عند سوف مفلق ولا تشندات بكاش يقدمه تقدمش ليلا سوي اللي بك عند سوف نو بكزابير نيو سنو مالتنو جيت يبارك عشان متعلن زي تيزن ودرنا أنت المتعلن. نعم. دشناين شلي أدرجي. يا مجلت منفس. تسألي هلا شو؟ بحالا من تسألي بتن تسألوت اندي جابان ناو. عنده سو مسالي يالكو تصاروت أمتاج. هاليلويا صلي ሁላችሁም እግዚአብሔር የሰማይን ደጅ ከፍቶ ያሳያችሁ አሜን በልቦናችሁ ብርሃን ሽጆቻችሁን አንሱ ሁላችሁም እንጸልያለን አባት ሆይ ዛሬ በጌታ በኢየሱስ ስም እንጸልያለሁ አሜን በዚህ ዘይት መገናኛ ነጥብነት የሚጸልይለት ሰው ሁሉ በኢየሱስ ስም የልቦና አይኖቹ የተከፈቱ ይሁን አሜን يتبابنا يمجلت منفس يرفبت بقيتا با يسوس عينو تشو يبرو يلبون عينو تشو يكفتو بقيتا با يسوس يتكفت السماين كزاري جمرو ملمامد يجمر با يسوس اسرائيل بتكفت السماي سري ملالسون دنبر بكأن يدمنا عمد بلليت يسات عمد يكتلات شون دنبر ዛሬ በጌታ በኢየሱስ ስም ባንድ ሰው ላይ ይህ አምድ በህይወቱ ላይ ይምጣ በጌታ በኢየሱስ ስም በጌታ በኢየሱስ ስም ይሄን ዘይት ለይቻለሁ አሜን በጌታ በኢየሱስ ስም አሜን ሃሌሉያ የተከፈተ ሰማይ የእግዚአብሔር የክብሩ ደመና ከዛሬ ጀምሮ አንድ ሰው ይከተለው በጌታ በኢየሱስ ሰማይ ሲከተላችሁ ሁሉ ጊዜ የማያቋርጥ ፕሮቴክሽን አላችሁ አሜን ይሁን በጌታ በኢየሱስ አሜን ዝግጁ ናችሁ ዛሬ ለዚህ ጸሎት አሜን ሃሌሉያ አሜን ስሙ ለዘላለም ይባረክ አሜን ሃሌሉያ አሜን እንግዳ ነገር በህይወታችሁ ይሆናል እንግዳ ነገር በህይወታችሁ ይሆናል አሜን ዛሬ ቀባት ቀን ስለሆነ ታገሱ እንግዳ ነገር በህይወታችሁ ይሆናል አሜን በዚህ ዘይት ላይ ያወጅነው አዋጅ በእናንተም ህይወት ላይ ይሰራል ዘይት ይዛችኋል በጌታ በኢየሱስ ስም ያ ዘይት ከዚህ ጸሎት ጋር አንድ ይሁን በኢየሱስ ስም አሜን ያዛችሁትን ዘይት በመተጠቀሙ ጊዜ ሁሉ የሰማይ ደጅ በኢየሱስ ስም ይከፈትላችሁ አሜን በኢየሱስ ስም መንፈስ ቅዱስ እውን ያድርግላችሁ አሜን ፋዘር ስም ብሩክ ይሁን እናመሰግናለን እናከብራለን ከፍ እናረጋለን ከፍ እናረጋለን ሃሌሉያ አሜን ጸሎታችን ማመን አለብን ታምናላችሁ በጸሎት ታምናላችሁ ወይ ማለት አቀድም ምን ብያለሁ በተከፈተ ሰማይ ስር መመላለስ ማለት whatever we say በሄቨን የሚባል ነው በሰማይ የሚባል በዚህ የሚባል ነው አሁን የሆነ ነገር ዝም ብሎ ለማለት የሚባል ነገር አብቅቷል አቆሟል ሆኗል በሉ እስኪ ያ አሁን ጉዳዩ ባፋችን የተናገርነው ጉዳይ ነው ይሄን ዘይት የሚነካው ሰው ሁሉ በእምነት እስከነካው ድረስ አይኖቹ ይከፈቱለት አሜን ጆሮቹ ይከፈቱለት በኢየሱስ ቤታችሁ ያላችሁ ዘይት ማዘጋጀት ትችላላችሁ በእምነት የዘይቱ ጉዳይ አይደለም
አሁን የተከፈተ ሰማይ ጉዳይ ነው የኢየሱስ ክርስቶስ ጉዳይ ነው በኢየሱስ ስም ያዛችሁት ዘይት አፌክትድ ይሁን አሜን የመንፈስ ቅዱስ ኃይል መተላለፊያ ይሁን በጌታ በኢየሱስ ስም አንድ ሰው ፈልጋለሁ ተዘጋጅተ ነበር እንዴ አስበው ነበር ማለት በደም yes በደም okay ጂነዚ ዘይት ላይ አጥልቅ በጌታ በኢየሱስ ስም ብለ ትንሽ ብዙ ደሞ እንዳትጠልቅ በኢየሱስ ስም ትል ፊት ላይ አርጋው ይሄ ልጅ በርግጥ ሁሌም እንደዚህ ስለሚሆን ላታምኑ ትችላላችሁ ናሻንተ ራስ ቀድመ ተስለ ነበር በጌታ በኢየሱስ ስም ብለ ይሄ point of contact ነው ሲምቦል ነው ለሆሊ ስፒሪት አኖይንቲንግ ማለት ወደ እግዚአብሔር መገኘት አሸር እንዲያደርግ ማለት ነው open heavenን ዛሬ በህይወት ይንሸት አደርጋለ ፊት ላይ አስተኝት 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 በቃ ተባረክልኝ ዘይቱን ያስነካዋቸው እንድታምኑ ነው ለምነታችሁ እንዲሆን እዚህ ጋር ራሳቸው ነው የነኩት አይደለም የተቀቡ ሰዎች ራሳችሁን ብታደርጉስ ዝም ብሎ ይዘውላችሁ ቢዞሩና ራሳችሁ ብትነክሩት በቂ ነው ግን በአግባብ እንዲሆን እነዚህ ሰዎች በዘይት ይጸልዩልናል ጌታ ስሙ ይባረክ ስሙ ለዘላለም ይባረክ ብዙ ሰዓት አታሳልፉ በዘይት መንካት ማለፍ ነው የምትጸልዩ ሰዓት አታሳልፉ መንካት ማለፍ ነው ስራውን የሚሰራ ሆሊ ስፒሪት ነው ሃሌሉያ ወሃበለን ለፈት ወደረክ ምድር ነፍሴ ተንታገኘች አገኘች አገኘች We have a land but bedarak bedir nafsete tantagenyechi agenyechi agenyechi azai batwon fikr batwon abat batwon getai batwon batshekeme በፍቅር ባትዘኝ ደግመ ባትምረ ፍቅር ባይመለሰኝ በፍቅር ባትዘኝ ደግመ ባትምረ ኦ ምን ነበር የኔ ማመጨረሻዬ ስለምረት ተመስገን ጌታዬ ምን ይሆን ነበር ማጨረሻዬ ስለምረት ተመስገን ጌታዬ አቅሜ ሆንክልኝ ተባረክ ዘውዴ መድመቂያዬ ተባረክ ቅድስናዬ ነህ ተባረክ አፊት መታያዬ ተባረክ አቅሜ ሆንክልኝ Bye.
ታሪክን ቀያር ማነው መስኪኑን አክባሪ ማነው የደሃደጋ አባት ማነው ለተጎዳው ደራሽ ማነው ታሪክን ቀያሪ ማነው መስኪኑን አክባሪ ማነው የደሃደጋ አባት ማነው ለተጎዳው ደራሽ ጌታ ኮነው ካጠገብ የሚቆም ጌታ ኮነው ቀኑ ሲጨላለም ጌታ ኮነው የውስጥ የሚገባው ጌታ ኮነው ወረት የማያውቀው ጌታ ኮነው ካጠገብ የሚቆም ጌታ ኮነው ቀኑ ሲጨላለም ጌታ ኮነው የውስጥ የሚገባው ጌታ ኮነው ወረት የማያውቀው የኔ ጌታ ብቻ ነው ወረት የማያውቀው የኔ ጌታ ብቻ ነው ወረት የማያውቀው የኛ ጌታ ብቻ ነው ወረት የማያውቀው የኔ ጌታ ብቻ ነው ወረት የማያውቀው የኛ ኢየሱስ ብቻ ነው ወረት የማያውቀው የኔ ጌታ ቻደው ወራት የማያ ከንቀያሪ ማነው መስኪኑን አክባሪ ማነው የደሃደጋባት ማነው ተጎዳው ደራሽ ማነው ታሪክንቀያሪ ማነው መስኪኑን አክባሪ ማነው የደሃደጋባት ማነው ጌታ ኮነው ካጠገብ የሚቆም ጌታ ኮነው ቀኑ ሲጨላለም ጌታ ኮነው የውስጥ የሚገባው ጌታ ኮነው ወረት የማያውቀው ጌታ ኮነው ካጠገብ የሚቆም ጌታ ኮነው ቀኑ ሲጨላለም ጌታ ኮነው የውስጥ የሚገባው ጌታ ኮነው ወረት የማያውቀው ጌታ ኮነው ካጠገብ የሚቆም ጌታ ኮነው ቀኑ ሲጨላለም ጌታ ኮነው የውስጥ የሚገባው ጌታ ኮነው ወረት የማያውቀው የኔ ጌታ ብቻ ነው ወረት የማያውቀው ያንቺ ጌታ ብቻ ነው ወረት የማያውቅ ያንተ ጌታ ብቻ ነው ወረት የማያውቅ የኛ ኢየሱስ ብቻ ነው ወረት የማያውቅ ዳግቼው ቀኔና ፍቀኛል ቀጥላያይቼው ምሽት ይረበኛ ስለዋለሽ ነፍሴ ቃለ ወስራቴ ማለዳግቼው ቀኔና ፍቀኛል ቀጥላያይቼው ምሽት ይረበኛ የህይወቴ መመሪያ መሰረቴ
سلوالش نفسك عليك ورسراتي ما لداك انتوك انين افكينيان قتر لا يايلتو مشت يربينيان يهيواتي ممريان مسارتي سلوالش نفسك عليك ورسراتي ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ ባፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጄ ነኝ። ይህን እድል ስለሰጠኸኝ አመሰግናለሁ።